አቶ ወርቅእሸት በቀለ በመጀመሪያ ውድ ጊዜዎትን መስዋዕት አድርገው ለዚህ ቃለ ምልልስ ፈቃደኛ በመሆኑ ታላቅ ምስጋና አቀርብልዎታለሁ። እሺ፣ በዚህ ልሳተፍ ስለጋበዛችሁኝ እኔም ደስ ብሎኛል፣ እናንተንም አመሰግናለሁ። በመጀመሪያ ራሶትን ለተመልካች ቢያስተዋውቅልን። አቶ ወርቅእሸት ማን ናቸው? ወርቅእሸት በቀለ ይባላል። እኔ አሁን ያለሁት በንግድ ስራ ላይ ነኝ። ከዚህ በፊት በዚህ በለንደን ከተማ 29 ዓመት ተቀምጫለሁ። በ29 ዓመትም ውስጥ ባለሁበት ጊዜ በቡና ስራ ላይ ነው የተሰማራሁት። ቡና ኢንተርናሽናል ቡና ሆኖ አብዛኛውን ጊዜ ትኩረቴ በኢትዮጵያ ቡና ንግድ ላይ ነበረ። ብዙ አስተዋጽኦ አድርጌያለሁ። በእርግጥ ድርጅቴ ወርቤክ ይባላል። ወርቤክ ይባላል ግን ሌሎች ብዙ አሶሺየት ኩባንያዎች አሉ። እንደ ኢትኮፍ የሚባሉም አሉ፣ ቤክቤክ የሚባሉም አሉ። እና የመሰረታዊ ስራዬ ቡና ነው። ሌላም ደግሞ እንደ ኮቴጅ ኢንዱስትሪ ማኒፋክቸሪንግ ውስጥ አለው። እና ወርቤክ ዋናው አቃፊ ነው፣ አቃፊ ድርጅት ነው። ሌሎች ብዙ ሰብሲዳሪ አሉበት እና ብዙ ስራ ነው ያለው። በየትኞቹ ሀገሮች ይንቀሳቀሳል? ቡና እንግዲህ ኢንተርናሽናል ነው የሚሄደው። ቡና የምንልክበት ሀገር ከፕሮባብሊ ባልሳሳት ከ30 በላይ የሆኑ ሀገሮች ውስጥ ቡና እንልካለን። እና ይሄ ነው ብሎ የትኞቹን ሀገር ለመጥቀስ ትንሽ ይቸግራል። ግን ቡና ጠጪ ሀገሮች ሁሉ በሙሉ ቡና ቆዮች አገር በሙሉ እንልካለን ቡና። እንደሚታወቀው በሀገራችን አሸባሪዎች የተከፈተው ጦርነት እንዲሁም የተደራረበ የኮሮና በሽታ የእናንተ ስራ ምን ያህል አስተጓጉሏል? አዎ፣ እንግዲህ ይሄ እንደ ማንኛውም እንደ ማንኛውም ጊዜ ችግር አለ። በእኛም ላይ ተመጣጣኝ ችግር አለ። ግን ኮሮናው በእውነቱ ኢትዮጵያ ውስጥ በእግዚአብሔር ረድቶን ይህንን ያህል ብዙም አፌክት አላደረገም እና ሜጀር የሆነ የስራ ላይ እንቅስቃሴ ላይ ምንም ኢምፓክት አልነበረውም። ይህ ጦርነት እንግዲህ ሰራተኞቻችን በሙሉ ወደ ጦርነቱ ዝንባሌ አድርገዋል። የሀገር ጉዳይ ነው። አሁን እንዳለው ዝግጅት ብዙ አስተዋጽኦ እያደረጉ ናቸው። እንደ ማንኛውም ድርጅት ብዙም ባይባል ትንሽ አፌክት አድርጎታል። ነገር ግን እንግዲህ በቶሎ በአስቸኳይ እንወጣለን ብዬ ተስፋ አደርጋለሁ። ድርጅታችሁ ለዘማች ቤተሰብ ወይም ደግሞ ለዘማቾቹ ምን አይነት አስተዋጽኦ ያደርጋል? አዎ፣ እንግዲህ ለዘማቾቹ ዘመቻ እኛ በተቻለን ድርጅቶቹ ለሰራተኞቹ ሁሉ የሚገባውን ድጋፍ እናደርጋለን። መቼም በግላችን ብዙ እናደርጋለን፣ በድርጅትም እንረዳለን። እንደገና ደግሞ ሰራተኞቹ እንዲተባበሩ ይረዱ እናስተባብራለን። ይሄ ነገር የመጣው ለሁላችንም ስለሆነ በሙሉ ምን ጊዜውም ቢሆን ለየትም ቀን ቢሆን የምናስበው ለዚሁ ነው። እጅግ አመሰግናለሁ። እንግዲህ ዛሬ የተገናኘንበት ዋናው ምክንያት በለድፌንድ ኢትዮጵያ የ5000 ፓውንድ ልገሳ በማድረጉ ያንን የቼክ ርክክብ በማድረግ የተገናኘ ነው። ከጥቂት ሳምንታት በፊት ደግሞ እንዲሁም ለገርድ የእርዳታ ማሰባሰቢያ በተደረገው የራት ግብዣ ላይ እንዲሁም 5000 ፓውንድ መለገሱ ይታወሳል።
እንዴ በጎ ነገሮች ለማድረግ ምን አነሳሳው? አው እንግዲህ የግል ተነሳሽነት ነው። እኔ በእውነቱ እዚህ ባለሁበት ጊዜ ጥሪ ቀርቦልኝ በኢትዮጵያ ኤምባሲ በኩል እዛ ተገኝቼ የሕዝቡን ትብብር፣ የሕዝቡን መንፈስ፣ የሕዝቡን ንቃት፣ የሕዝቡን ያገር መውደድ ሳየው በጣም ደስ ብሎኝ ከልቤ ነው ይሄን ነገር ያደረኩት። ተፈንቅዬ ነው ያገሬ ነገር ሲነሳ በጣም ነው ደስ የሚለኝ። ስለዚህ ከልቤ የመነጨ ያገር ስሜት አለኝ። አገር ሲነሳ ህልውናም ነው፣ አገር መኖሪያ ነው። አገር ከሌለ ሁሉም ነገር የለም። ስለዚህ እዚህ በለንደን ኤምባሲ ውስጥ በተደረገው የእርዳታ ላይ ተገኝቼ በመሳተፌ ትልቅ ደስታ ተሰምቶኛል። ይህ ደስታ ገንፍሎ ደግሞ እንድረዳ ባለ ሁሉ እንድተባበር ህሊና ያስገድደኛል። እኔም ደግሞ ያለኝ ሁሉ ለሀገር ነው። ለሀገር ከሌለ ምንም ነገር የለም። እውነት ነው። ሀገር ከሌለ ምንም ነገር የለም። እጅግ አድርጌ አመሰግናለሁ። እንደሚታወቀው ኢትዮጵያ ላይ ሀያላን ሀገሮች አላስፈላጊ የሆነ ተጽዕኖና የኢኮኖሚ ማዕቀብ እንዲሁም የእርዳታ ስረዛ በማድረግ ላይ ይገኛል። ይህ ሊያመጣ የሚችለው የኢኮኖሚ ተጽዕኖ ለማቋቋም የንግድ ማህበረሰቡ እንዲሁም ዲያስፖራው ምን ማድረግ ይጠበቅበታል ብለው ያስባሉ? አዎ፣ ዲያስፖራው አሁን ባለፈው ጊዜ በተደረገው የድጋፍ ሰልፍ እና የሀገሪቱን ላይ የሚደርሰው ሁሉ ተጽዕኖ በማንጸባረቅ ይቁም ብሎ ያደረገው አስተዋጽኦ ትልቅ ነው። ደግሞም በገንዘብም ሆነ በዚህ በመተባበር ለሀገር የሚያደርጉት አስተዋጽኦ በጣም ከፍ ያለ ነው። እንግዲህ ወደፊት በይበልጥ በውጭ የሚኖረው ዲያስፖራው እየተባበረ ሀገሩን እንዲረዳ፣ ዘመዶቹን እንዲረዳ፣ አሁን ባለው በኢኮኖሚ ኢትዮጵያ ትንሽ ያለው ውድቀት ላይ የዲያስፖራ አስተዋጽኦ ትልቅ ስለሆነ ካለው ከሚበላው ከሁሉም ቀንሶ ለሀገር የሚባለውን ስሜት ባድሮበት አስተዋጽኦ እንዲያደርግ በተቻለው መጠን በገንዘቡም ሆነ በሌሎቹን የውጭ ሰዎቹን ኮንቪንስ በማድረግ እንዲተባበር አደራላለሁ። ኦኬ፣ ከዚሁ ሀሳብ ሳንወጣ እንደው ሌሎች በውጭ እና በሀገር ውስጥ ያሉ ባለሀብቶች ለሀገራቸው ተመሳሳይ በጎ አስተዋጽኦ ያደርጉ ዘንድ የሚያስተላልፉት መልእክት ካለ እሱ ይመስላል። እንግዲህ በሀገር ውስጥ ያሉት ባለሀብቶች ይኸው እንደሚታየው ብዙ ድጋፍ እያደረጉ ናቸው። እንዲሁም እስከ ጦርነቱ ድረስ ሄደዋል እና አሁንም ይህንን የተነሳሽነት የሀገር እርዳታ እንዲቀጥሉና እንዳስተባብሩ ነው። እኔም ባለሀብቶቹ በሙሉ የኢትዮጵያ ባለሀብቶች እንደሚታወቀው ብዙ አስተዋጽኦ እያደረጉ ናቸው። የሀገር ስሜት ነው። ሀገር ከሌለ ምንም ነገር የለም። ህልውናችን ነው። ስለዚህ መነገድም ሆነ መስራትም ሆነ በሀገር ስኖር ነው። ስለዚህ አሁን እኔም ማሳስባቸው ይህንን ድጋፋቸውን የጀመሩትን ድጋፍ ወደፊት እንዲቀጥሉ አሳስባለሁ። እንዲያውም አስፈላጊ ከሆነ እስከ ጦር ሜዳ ድረስ ሄደው ጦሩን እንዲደግፉ ከልብ ነው ማሳስባቸው። እጅግ አመሰግናለሁ። እንደ በመጨረሻ ለማጠቃለያ ያህል ለእርሶ ኢትዮጵያ ማለት ምን ማለት ነው? ለእኔ ኢትዮጵያ ማለት እናት ነች። እናት እንግዲህ ከእናት የበለጠ የለም። ከእናት ነው የተፈጠርነው። እናት ተፈጠርን ማለት ያው አገር የፈጠረው ማለት ነው። ስለዚህ አገር ከሌለ ህልውናችንም ይጠፋል። ስለዚህ እኔ ኢትዮጵያ ማለት ለእኔ ምንም ነው፣ ሁሉም ነው። ሁሉንም የሚያጠለሽ ማለት ነው ለእኔ ሁሉም ናት። ስለዚህ ሀገር ማለት ለእኔ ትርጉሙ ከእናትም የበለጠች ናት።